ተማሪዎች እንዴት ናችሁ እንግዲህ ምንድን የተጠየቅ ነው እነዚህን ራሽናል ቁጥሮችን እንድናባዛ ነው እና እነዚህ ክፍልፋዮች ናቸው ይታያቸዋል እነዚህ ሁሉ ክፍልፋዮች ናቸው እና ራሽናል ቁጥሮች የምንላቸው በሁለት ኢንቲጀሮች ክፍልፋይ አማካኝነት መጻፍ የሚችሉ ቁጥሮች ናቸው ለምሳሌ ይሄ አምስት አስራ ሁለተኛ ወይም ፋይቭ ኦቨር ነው ያው አምስት ኢንቲጀር ነው አስራ ሁለትም ኢንቲጀር ነው ስለዚህ ይሄ በጠቅላላው ማለት ነው ይሄ ክፍል ፋይ ራሽናል ቁጥር ነው ስለዚህ አሁን እነዚህን እንዴት አድርገን ማባዛት እንደምንችል አብረን የመጀመሪያውን ጥያቄ እንመልከተው አምስት አስራ ሁለተኛ ሲባዛ በዘጠኝ አስረኛ ወይም በእንግሊዝኛ በእንግሊዝኛ ታይምስ እንግዲህ ሁለት ክፍልፋዮች ይሄ ክፍልፋይ ና ይሄ ክፍልፋይ ማለት ነው ሁለቱም ስናባዛቸው ላእሉን ከላእሉ ጋር ታህቱን ደግሞ ከታህቱ ጋር ማባዛት ይኖርብናል ስለዚህ እንደዚህ ብናደርግ አምስት ጊዜ ዘጠኝ ከዛ ታህቱን ደግሞ አስራ ሁለት ጊዜ አስር ማድረግ እንችላለን አሁን እነዚህን ብናባዛቸው አምስት ጊዜ ዘጠኝ አርባ አምስት ከዛ አስራ ሁለት ጊዜ አስር መቶ ሀያ አድርገን መስራት እንችላለን ነገር ግን ትልልቅ ቁጥሮች እየሆኑ ይመጣሉ ስለዚህ ከዚሁ ለማቃለል ወይም ሂሳባዊ ቃሉን ለማቃለል ሲምፕለስት ፎርም ለማድረግ ሲባል ከዚሁ ማካፈል እንችላለን ለምሳሌ አስርን በአምስት ልናካፍለው እንችላለን አይደለን አስርን በአምስት ብናካፍለው አስር ሁለት ትሆናለች አምስትን በአምስት ስናካፍላት አንድ ነው የምትሆነው ከዛ ዘጠኝን በሶስት ስናካፍለው ሶስት ይሆናል አስራ ሁለትን ደግሞ በሶስት እሷንም በሶስት ስናካፍላት ደግሞ ምን ትሆናለች አራት ትሆናለች ዋናው ነገር ምንድን ነው ከላይ ስናካፍል ከስርም ማካፍል ይኖርብናል ስለዚህ በሁለቱም ጊዜ እንደዛ ነው ያደረግ ነው ስለዚህ አንድ ጊዜ ሶስት ስንት ነው አንድ ጊዜ ሶስት እነዚህ ነው የምናባዛው ማለት ነው አንድ ጊዜ ሶስት ሶስት ይሆናል ከዛ ከስር ደግሞ ዲኖሚኔተሩ ወይም ታህቱ አራት ጊዜ ሁለት ስምንት ይሆናል ስለዚህ ይሄ ዝቅተኛው ሂሳባዊ ቃል ወይም ሲምፕለስት ፎርም ነው ማለት ነው ስለዚህ መልሳችን ይሄ ነው እዚች ጋር በሰማያዊ ልጻፋት እኩል ይሆናል ሶስት ስምንተኛ ተማሪዎች ቢ የምትለዋን ጥያቄ ለእናንተ ተወላችኋለሁ ስለዚህ አሁን ወደ ሲ እንለፍ ሲ ደግሞ ምንድን ነው የሚለን ሶስት አራተኛ ቅርታ ሶስት አራተኛ ሲባዛ በአንድ ሶስተኛ ነው አይደል የሚለን አሁን በፊት እንደተነጋገር ነው ከላይም ከታችም በአንድ አይነት ቁጥር የምናካፍል ከሆነ እናቃልለዋለን አይደለ ስለዚህ ከላይ ወይም ኒሜሬተሩን ይኛውን ኒሜሬተር በሶስት ብናካፍል አንድ ይሆናላል ሶስት ሲካፈል በሶስት አንድ ነው የሚሆነው ከእስርም በሶስት ብናካፍል ሶስት ሲካፈል ሶስት አንድ ነው የሚሆነው ስለዚህ ተቃሎ ምን ይሆናል ማለት ነው ይሄ አንድ ጊዜ እነዚህን ነው የምናባዛው አንድ ጊዜ አንድ ስንት ይሆናል አንድ ከዛ ደግሞ አራት ጊዜ አንድ ስንት ይሆናል አራት ስለዚህ መልሳችን አንድ አራተኛ ይሆናል ማለት ነው ይሄ ማለት ስራው ካልገባችሁ እንደገና በረዥሙ መስራትም እንችላለን የተሰጠን ጥያቄ ሶስት አራተኛ ሲባዛ አንድ ሶስተኛ አይደለም ኒውምሬተሩን ከኒውምሬተሩ ጋር ዲኖሚኔተሩን ደግሞ ከሌላው ዲኖሚኔተር ጋር ማባዛት እንዳለብን ይሄ ህግ እንደሆነ እናውቃለን አይደለም ስለዚህ ምን እናደርጋለን ሶስት ጊዜ አንድ ሶስት ነው ከዛ ደግሞ አራት ጊዜ ሶስት ደግሞ አስራ ሁለት ነው አይደለም። ይሄንን ከዚህ ጋር ማብዛት ይሄንን ከዚህ ጋር ማብዛት ከዛ በፊት እንደተነጋገር ነው ከላይም ከታችም በአንድ አይነት ቁጥር የምናካፍል ከሆነ ይሄ ዋጋ አይቀይረውም ያቃልለዋል እንጂ እኛ ደግሞ በሂሳብ ትምህርታችን ላይ ሁሌም አቃለን ሲምፕለስት ፎርም አድርገን ወይም ዝቅተኛው የሂሳባዊ ቃል አድርገን ብናስቀምጥ ነው የሚሻለው ስለዚህ ሶስትን በምን ማካፈል እንችላለን በሶስትን ማለት ሁለቱንም ከላይም ከታችም ኑምሬተሩንም ዲኖሚኔተሩንም ማካፈል በሚችል ቁጥር ነው የምናካፍላቸው ስለዚህ ሶስትን በሶስት ማካፈል እንችላለን በእርግጠኛነት አስራ በሶስት ማካፈል እንችላለን አይደለም? አዎ እንችላለን ስለዚህ ሶስት ሲካፈል ሶስት ስንት ነው አንድ አራት ሲካፈል ለሶስት ደግሞ ስንት ነው ማለ አስራ ሁለት ሲካፈል ለሶስት ስንት ነው አራት ስለዚህ መልሳችን አንድ አራተኛ ነው ማለት ነው በረዥሙም ሰራን በአጭሩም ሰራን በረዥሙም ሰራ ነው በአጭሩ ዘዴም ሰራ ነው መልሳችን አይለወጥም ተማሪዎች ዲን ለእናንተ ልተውና አሁን ደግሞ ወደ ኢ እንግባ አንድ አስራ ሲባዛ አስራ አንደኛ ወይም ደግሞ ኤ ነው የሚለን እንግዲህ ከላይን ከታችን በሆነ ቁጥር በማካፈል ልናቃልለው አንችልም ምክንያቱም እዚህ አንድ ነው ያለው አንድን እ ማካፈሉ ምንም አይጠቅመንም ስለዚ አንድን። በአንድ ማለትም ኑሜሬተሮቹን አንድ ላይ እናባዛቸዋለን ከዛ ዲኖሚኔተሮችንም አንድ ላይ እናባዛቸዋለን ይሄ እንግዲህ ምንም አይነት ሌላ መንገድ ስለሌለን ማለት ነው ስለዚህ አንድ ጊዜ አንድ አንድ ነው ከዛ ደግሞ 13 ጊዜ 11 ስንት ይሆናል 143 ይሆናል ይሄ እንግዲህ ዝቅተኛው ሂሳባዊ ቃል ወይም ደግሞ ወይም ቀላሉ ሂሳባዊ ቃል ወይም ደግሞ ሲምፕለስት ፎርም ነው ማለት ነው ስለዚህ ዚችጋ ጋ መልሴን በሰማያዊ አንድ አንድ መቶ አርባ ወይም ደግሞ ዋን ኦቨር ዋን በመጨረሻ ደግሞ እዚህ ላይ ደረስን ይሄ እንግዲህ በደንብ መቃለል የሚችል ይመስላል ሰ ር ናይን ኦቨር ፎ እንግዲህ ከላይም ከታችም በአንድ አይነት ቁጥር ማካፈል እንችላለን ከላይ እንግዲህ በሰባት ብናካፍል ና ከስርም በሰባት ብናካፍልስ ከላይ በሰባት ስናካፍል ስንት ይሆናል ሰባት ካፈል ሰባት አንድ ይሆናል 14ራት ደግሞ በሰባት ሲካፍል ሁለት ይሆናል ስለዚህ እነዚህን አቃለልን አሁን ደግሞ ወደ እንምጣ ዘጠኝን በዘጠኝ ብናካፍለው ምን ይሆናል አንድ ይሆናል አደለ ሀያ ሰባትን ደግሞ በዘጠኝ የግድ በዘጠኝ መሆን አለበት ይህንንም በዘጠኝ ስላካፈልን ሀያ ሰባትን ደግሞ በዘጠኝ ስናካፍል ሶስት ይሆናል አሁን ላእሎቹንና ታህቶቹን ማባዛት ብቻ ነው የቀረን ወይም ኒሞሬተሮቹንና ዲኖሚኔተሮቹን ማባዛት ስለዚህ አንድ ጊዜ አንድ ስንት ይሆናል አንድ ጊዜ አንድ አንድ ይሆናል ከዛ ሶስት ጊዜ ሁለት ደግሞ ስድስት ይሆናል ስለዚህ መልሳችን አንድ ስድስተኛ ነው ማለት ነው ስለዚህ እኩል ይሆናል አንድ ስድስተኛ ወይም ዋን ኦቨር ተማሪዎች አሁን ደግሞ ሌላ ከበድ ያለ ጥያቄ እንሰራለን ማንኪስ ጋሪንግ ትገር ወን አር አር ፎሎዊንግ Not wishing to disturb his friends, he decides to divide the coconuts into three equal piles. There is one left over, so he throws this odd one away, helps himself to his share, and goes home. Gidi ihinin, wada marinasa na tarogumo manila masalachu. So sa tod aochk anun mulu andelay coconuts si sa vestibulo. Gidi, coconuts bezukiz mo katama agarochlaye ትልቅ የሆነ ትልቅ የሆነ ፍራፍሬ ነው ከዛ እንግዲህ ሶስቱ ጦጣዎች ኮኮናስ የሰበስቡዋሉ ሲጨርሱ ደክማቸውና ተኙ የሚቀጥለው ቀን የመጀመሪያው ጦጣ ከእንቅልፉ ተነሳ ጓደኞቹን ላለመረበሽ ብሎ ኮኮናቶቹን ለሶስት ስፍሮች ወይም ክምሮች ከፋፈለ የቀረው አንድ ኮኮናትን ጣለና የራሱን ፋንታ በልቶ ወደ ቤቱ ሄደ በጣም ጥሩ A few minutes later, the second monkey awakes, not realizing that the first has already gone. He too divides the coconuts into three equal heaps. He finds one left over, throws the odd one away, helps himself to his fair share, and goes home. Gidi, ahunum woda ከጥቂት ደቂቃዎች በኋላ ሁለተኛው ጦጣ ከእንቅልፉ ይነሳል የመጀመሪያው ጦጣ መሄዱን ሳያውቅ እሱም ኮኮናቶቹን ለሶስት እኩል ቦታዎች ሰፈራቸው የቀረው አንድ ኮኮናትን ጣለና የራሱን ፋንታ በልቶ ወደ ቤቱ ሄደ ገብቷቸዋል አይደለ የሁለተኛው ጦጣ ከእንቅልፉ ሲነሳ የመጀመሪያው ጦጣ መሄዱን ስላላወቀ የቀሩትን ያው ያሉትን እነዚሁ ናቸው ብለው የቀሩትን ኮኮናቶች እንደገና ለሶስት ተከፋፈለ ከዛ አንድ ስትቀረው እሷን ጣለ ና ከሶስቱ ክምሮች መካከል የራሱ ድርሻይን ነው የሚለውን ወሰደ እንቀጥል ከዛ ምን ተፈጠረ ምስላችሁ In the morning, the third monkey wakes to find that he is alone. He spots the two discarded coconuts and puts them with the pile, giving him a total of 12 coconuts. How many coconuts did the first and second monkey take? How many coconuts did the first and second monkey take? ሁለቱን የተጣሉትን ኮኮናቶች ከቀሩት ጋራ ቀላቀለ እንግዲህ የመጀመሪያዎቹ ሁለት ጦጣዎች አንዳንድ ኮኮናት ጥለው ነበረ አደለ በደንብ አልካፈል ሲላቸው ስለዚህ ሁለቱን የተጣሉትን ኮኮናቶች ከቀሩት ጋር ቀላቀለ ማ ሶስተኛው ጦጣ እንግዲህ በጠቅላላ አስራ ሁለት ኮኮናቶች ቀሩት ታዲያ የመጀመሪያውና ሁለተኛው ጦጣ እያንዳንዳቸው ስንት ስንት ኮኮናቶችን ነበር የወሰዱት ይለናል ጥያቄው እስቲ በመጀመሪያ የመጀመሪያውን ወይም አንደኛውን ጦጣ ምን እንዳደረገ እኔ እንግዲህ የመጀመሪያው ጦጣ የሰበሰቡትን ኮኮናቶች በጠቅላላ ለሶስት እኩል ስፍሮች እነዚህ ስፍሮች ናቸው እንበል ለሶስት እኩል ስፍሮች ሰፈረና ከዛ እነዚህን ለሶስት እኩል ቦታዎች እኩል ስፍሮች ከሰፈረ በኋላ አንድ ስትቀረው ያው ለማካፈል ይከብዳል ስለዚህ እሷን ዝም ብሎ ጣላት እሷን ዝም ብሎ ጣላትና የራሱን ድርሻ እችኛዋን እንበል የራሱን ድርሻ ወሰደ ስለዚህ የራሱን ድርሻ ወሰደ እንደዚህ ላድርግበት የወሰዳትን የወሰዳትን እንደዚህ ያደረግኩባት ሁለተኛው ጦጣስ ሁለተኛው ጦጣ ደግሞ የቀሩትን እነዚህን ክምሮች ማለት ነው ለሶስት እኩል ቦታዎች ከከመረ በኋላ ወይም ከሰፈረ በኋላ አንድ ስትቀረው እሷን ጣላት ስለዚህ ከነዚህ ሶስቱ ክምሮች መሀል የራሱን ወሰደና ወደ ቤቱ ሄደ ስለዚህ እሱ የወሰደውን ክምር ደግሞ እንደዚህ ልቸክችቅበት ገብቷችኋል አይደለ ተማሪዎች እንግዲህ በጠቅላላ የቀረው ይሄ ነው ብሎ በማሰብ ማ ሁለተኛው ጦጣ የቀሩትን ለሶስት እኩል ቦታዎች ከሰፈረ በኋላ አልካፈል ስትለው በቃ ማካፈል ሲከብደው እችኛዋን ጣላት የተረፈችዋን አንድ ኮኮናት ማለት ነው ስለዚህ ከዛ ይሄንን ወስዶ ሄደ አሁን ወደ ሶስተኛው ጦጣ እንሂድ ሶስተኛው ጦጣ በጥያቄው መሰረት ምንድን ያደረገው ሶስተኛው ጦጣ ከእንቅልፉ ሲነሳ ለብቻ መሆኑን አየ ሁለቱን የተጣሉትን ኮኮናቶች ከቀሩት ጋር ቀላቀለ ይለናል እንግዲህ የቀሩት እነዚህ ናቸው እነዚህ ናቸው አይደለም ወሰዳቸው እነዚህን ሁለት ስፍሮች ሁለተኛው ጦጣ እያስተረፋቸውን እነዚህን ሁለቱም ስፍሮች ወሰድና እንደገና የመጀመሪያው ጦጣ የጣላትን ኮኮናት እና ሁለተኛው ጦጣም የጣላትን ኮኮናት አንድ ላይ በማድረግ እነዚህን ማለት ነው አንድ ላይ በማድረግ እሱ ድርሻውን አገኘ ማለት ነው ይሄ እንግዲህ ይሄ ሁሉ እንግዲህ የሶስተኛው ጦጣ ድርሻ ነው አሁን ጥያቄው ላይ በጣም አስፈላጊ የሆነ መረጃ አለ ምን ይላል ጊቪንግም ቶታ ት ኮኮናት ወይም እንግዲህ በጠቅላላ አስራ ሁለት ኮኮናቶች ቀሩት ይለናል ስለዚህ እነዚህ ሁሉ ተደምረው አራ ሁለት ናቸው አ ሁለት ይሰጡናል ማለት ነው አሁለ ኮኮናት ስለዚህ እነዚህ ሁላ ተደምረው ሁለት መሙላት ይኖርባቸዋል እነዚህ ሁለቱ ሁለትና እንደሆኑ እናቃለ ንጥል ኮኮናቶች ናቸው ስለዚህ እነዚህ ክምሮቹ ግን ስንት እንደሆኑ ለጊዜው አናውቅም ነገር ግን የምናውቀው ምንድን ነው ድምራቸው ሁለት እንደሆነ ስለዚህ እነዚህ ተደምረው እነዚህ ተደምረው ሲደመር ሁለት ይሄና ይሄ ሁለት ኮኮናቶች ማለት ነው ሲደመር ሁለት እኩል ይሆናል አስራ ሁለት ስለዚህ ያው እቺ ጥያቄ ምልክት አስር ናት ማለት ነው አይደለ ምክንያቱም አስር ሲደመር ሁለት ነው አስራ ሁለት የሚሰጠን እነዚህ ደግሞ ተደምረው እነዚህ ሁለት ክምሮች ተደምረው አስር የሚሰጡን ከሆነ እያንዳንዱ አምስት አምስት ኮኮናቶች ነው የያዘው ማለት ነው ስለዚህ ይሄም አምስት ኮኮናት ይሄም አምስት ኮኮናት ነው የያዘው ማለት ነው እናም ደግሞ ያው ጥያቄው የሚጠይቀን ነው ታዲያ የመጀመሪያውና ሁለተኛው ጦጣ እና እያንዳንዳቸው ስንት ስንት ኮኮናቶች ነበር የወሰዱት ነው ያለን ይሄ አምስት ኮኮናት ከሆነ ይሄም አምስት ኮኮናት ከሆነ ያው እነዚህ ሁለተኛው ጦጣ ትቶቸው የሄደው ነው እና ለሶስት እኩል ስፍሮች ስላዘጋጀው እና የራሱን ድርሻ ስለወሰደ ያው ይሄም አምስት ነው ይሄም አምስት ነው ያው ባየነው መሰረት እነዚህ አንድ አይነት ስለሆኑ እና እሱም እኩል አድርጎ ስላዘጋጃቸው እነዚህን ስፍሮች ይሄም አምስት ነው ማለት ነው ስለዚህ አምስት ዚጋ ጻፈው አምስት ስለዚህ ሁለተኛው ጦጣ በእርግጥ አምስት ኮኮናቶችን እንደወሰደ አየን ማለት ነው ስለዚህ የጥያቄውን ግማሽ ያህል እንኳን መልሰናል ተማሪዎች የመጀመሪያው ጦጣስ ምን ያህል ነው የወሰደው እንግዲህ ሁለተኛው ጦጣ ይህን ያህል ነበረ እየተረከበው አይደለም ስለዚህ የሁሉ እነዚህ ሁለቱ ክምሮች ማለት ነው ከነዚህ ጋራ እኩል መሆን አለባቸው ማለትም አምስት ሲደመር አምስት ሲደመር አምስት አስራ አምስት አስራ አምስት ሲደመር አንድ አስራ ስድስት ስለዚህ እነዚህ ሁለቱ ተደምረው አስራ ስድስት ኮኮናቶች ሊኖራቸው ይገባል ስለዚህ አስራ ስድስት ሲካፈል ለሁለት ስምንት ስምንት ይሆናሉ ማለት ነው ስምንት ስምንት እንግዲህ እነዚህ ሶስቱ እኩል ናቸው አይደለ ለሶስት እኩል ስፍሮች ነው የመጀመሪያው ጦጣ ኮኮናቶችን ያዘጋጀው ስለዚህ ለራሱም ስምንት ነው የወሰደው ማለት ነው ስለዚህ ጥያቄውን ጨርሰናል ማለት ይቻላል የመጀመሪያው ጦጣ ስምንት ኮኮናቶችን ነው የወሰደው ሁለተኛው ጦጣ ደግሞ አምስት ኮኮናቶችን ነው የወሰደው ጥያቄው ባይጠይቀንም ግን እኛ በራሳችን በጠቅላላ ጦጣዎቹ ከግስንት ኮኮናቶችን ነበረ የሰበሰቡት ብንባል ያው እነዚህን መደመር ብቻ ነው የሚጠበቅብን አይደለ ስምንት ሲደመር ስምንት አስራ ስድስት አስራ ስድስት ሲደመር ስምንት ሀያ አራት አንድ ኮኮናት ሀያ ስለዚህ በጠቅላላ ሀያ አምስት ኮኮናቶች ነበሯቸው ማለት የሰበሰቡት ኮኮናቶች ሀያ አምስት ነበሩ ማለት ነው